ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘና በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ አራት ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻነላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየው ጋር ጀምሯል ሰላም እንዴት ናችሁ የዕለቱን የተመረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግ ይሆናል አብራችሁን ቆዩ በሆንግ ኮንግ 11 ኪሎ ግራም ኮኬን በዊልቸር ውስጥ ተደብቆ ተያዘ። የሆንግ ኮንግ ዓለም አቀፍ አየር ማረፊያ ባለስልጣናት 11 ኪሎ ግራም ኮኬን መሆኑ የተጠረጠረ አደንዛዥ በኤሌክትሪክ ዊልቸር መቀመጫ ስር ተደብቆ ማግኘታቸው ተገልጿል። 11 ኪሎ በኮኬን አይደለም ነው በፉርኖ ልቂት ራስ ብዙ ነው የአጭበርባሪነታችን ጥግ ግን ጥግ አልፎ ሌላ ጥግ እያገኘ ነው እንዳንተ አይነት ስናይ ስናይኮ ነው ኢስኮባር ህያው ሆኖ ይኖራል ይህ ዜና እኮ መከባበራችንን ነው የሚያጠፋው ስንቱን ተጠራጥረን እንችለዋለን የእስራኤልና የሐማስ ጦርነት ከተቀሰቀሰ በኋላ አሜሪካ ግዙፍ መርከቦችን ምስራቅ ሜዲትራኒያን ባህር ልካለች አሜሪካ እነዚህን ግዙፍ የጦር መርከቦች ግጭቶች እንዳይስፋፉ እንደ ማስፈራሪያም ትጠቀምበታለች ጸብን እንደ ኢንተርቴንመንት ኢንዱስትሪ ከሚያዩት ሀገራት ውስጥ የምትመደብ ሀገር ብትኖር አሜሪካ ነች መሪላ አማርኛ አሜሪካ እነዚህን ግዙፍ መርከቦች እግረ መንገዷን ኢራንን ጃስ ለማለት ትጠቀምበታለች ማለት ነው እነዚህ ማስፈራሪያዎች ሲመለሱ ያው ዘለንስኪ ስጡኝ ብሎ ይጠይቃል ብለን እንገምታለን 2 ቢሊዮን ዶላር የሚያወጣ የጦር መርከብ ለማስፈራሪያ መርከቡና መርከበኞቹ ላይ የሚፈሰው ገንዘብ ለሀገሪቱ እኮ ቢሰጣቸው ያለምንም ማስፈራሪያ ተዋደውእና ተከባብረው ይኖሩ ነበረ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቻይና አቅንተዋል በቻይና የፋዊ ጉብኝታቸውንም እያደረጉ ነው ፑቲንም በቅርቡ እንግዲህ ወደ ቻይና ይመጣል የዓለም ሀያላን ሀገራት ቻይና ላይ ከትመዋል በሉኛል እኛ ሀገር ባለስልጣናት ሲመጡ ጋቢ ሰተን ነበር የምንልካቸው ቻይናስ ምንድን ነው የቻይና ገበያ ያዋጣል የሚባለው ወሬ እሳቸው ጋርም ደረሰ ማለት ነው እንግዲህ በእርግጥ ቻይናያን እዚህ ከመብዛታቸው የተነሳ ከሀገራቸው ምንድን ያባረራቸው የሚለውን ነገር በዛው ደግሞ ቢያጣሩልን ቆንጆ ነው ኢራን እስራኤል ጥቃቷን ካላቆመች ቀጠናዊ ውጥረቱን እንደሚባባስ አስጠነቀቀች የውጭ ጉዳይ ሚኒስትሩ ሁሴን አሚር አብዱላሂ እንደተናገሩት የጽዮናዊ ጥቃቶች ካልቆሙ በክልል ውስጥ ያሉ የሁሉም እጆች የጥይት ቃታው ላይ ናቸው ብለዋል ቀድሞ ማገናዘብ እያለ ጦርነትን ያህል ነገር አስቀምጦ ማስጠንቀቅ ተጠንቀቁ ምንድን ነው ባይሆን ግን ነጭ ባንዲራ አውለብለብ ና ይበቃናል አልቻልንም ማለት ነው ይህ ጦርነት እርስ በርስ በማስጠንቀቅ ብቻ እንዲቀርና ውጥረቱ እንዲቀንስ ምኞታችን ነው ምክንያቱም የተወጠረ ነገር በአጠቃላይ ይፈነዳል አሁን ያለው ትውልድ ግን ያላየው ነገር አለ ኮቪድ አየ አስራ ክፍል ሶስት ፐርሰንት ብቻ ተማሪ ሲያልፍ አየ አሁን ደግሞ ያው ሶስተኛውን የዓለም ጦርነት ስለማየት ደግሞ እየሮጠ ነው ኢራድ የምን ዙሪያ ጥምጥም ሄድ ነው ግን እንዲሁም በቃ ደፈር በይና በደንብ ደፈር ቆፍጠን ብለሽ ተግባር እንኳን ባይሆን እንደው ምንድነው ይሄ በአፍ ብቻ በህግ አምላክ ረፉ እያለው በኒክለር ደመከልብ እንዳላረጋችሁ ብት ጥሩ ነው ደግሞ የእስራኤል ድርጊት ራስን ከመከላከል የሚያለፈ እንደሆነ ቻይና ገለጸች የቻይና ውጭ ጉዳይ ሚኒስትር ዋንጊ ከሳውዲያቻቸው ፋይሰል ቢን ፍርሃን አልሳውዲ ጋር በስልክ ስለ እስራኤል ና ሃማስ ወይም ፍልስጤም ጦርነት ዙሪያ መወየታቸውን ሲጅቴን ና አርቲ ዘግበዋል ምናልባት በጣም በባይኖቻቸው አይተውት ለተቀማች ለተቀማጭ ሰማይ ቅርቡ ነው እንደሚባለው እስቲ ጥቃት ደግሞ እንዴት መመከት እንደነበረባት በተግባር ደርሶባት ታሳየን ስለ መከላከል ወይንም ሰልፍ ዲፌንስ ደግሞ ከቻይና በላይ የሚያውቅ ሀገር አለ ብዬ አላስብም ቻይና ኩንጉፉና ውሹን ከጥንት ጀምሮ ያዳበረች ሀገር በመሆኗ ራስን መከላከል እስከምን ድረስ መሆን እንዳለበት ስትነግረን እሺ ብለን ልንቀበላት ይገባል አሁን ላይ አለም ይሄንን የመታን ሰውዬ ሽባ ወይንም ደግሞ ሙሉ ሰውነቱን ፓራላይዝ እስኪሆን ድረስ መቀጥቀጥ ላይ ደርሳለች ብዬ ነው የአዲስ አበባ ባለሀብት ይመስል ግን ምንድን ነው መሬት መውደድ አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጂሪ ጋር ቆይታ እናደርግ ይሆናል የአየር ንብረት ለውጥ የቢራ ጣምል ሊቀይር እንደሚችል ተገለጸ ተመራማሪዎቹ ገለጻ ለቢራ ጣዕም መቀየር የአየር ንብረት ለውጥ ዋነኛ ምክንያት ነው እንደውም ይህንን የአየር ንብረት ለውጥ እንደ ልዩ ተአምር አይተ ነው ጠጮች ቆፍጠን ብለው ቢራ ላይ ሊኮሩበት ይገባል ከዚህ በኋላ ጸቡ ባሎች ሚስቶቻቸው ጠላ በቤቱ የለም ሲሉ እንደሆነ ደርሰንበታል ጠጭ እንደሆነ ጣሙ ቀየረ ብሎ ከመጠጣት ወደኋላ አይልም ለምን ጨውጨው አይልም እንኳን ግን የውሃን ጣም አልቀየረ አስቡትስቲ የኬሚስትሪ ካሪኩለም እኮ ነው የሚያበላሸው ከዚህ በኋላ ብዙ ተካራሞች ችግኝ ቢተክሉ ለምን ብለው እንደሚተክሉ ሁሉም ገብቶናል ሰው ስለ አየር ንብረት ግድ አልሰጠውም ሲል ያው ሁሉም ሰው ደግሞ በጣም በሚወደው ነገር መምጣታቸው ነው አደለ ነቅተናል ተመራማሪዎች እንዳሉት የቢራ ጣም በየጊዜው እየቀነሰ መጥቷል እንደ ተመራማሪዎቹ ገለጻ ለቢራ ጣም መቀየር የአየር ንብረት ለውጥ ዋነኛው ምክንያት ነው ለቢራ ጣም አስፈላጊ የተባሉ ንጥረ ነገሮች ወይም ግብአቶች በአየር ንብረት ለውጥ ምክንያት እየተጎዱ መምጣታቸውም በምርመራው ሊታወቅ ችሏል ስለዚህ አሁን የአየር ንብረት ለውጥ ጥሩ ነገር እየሆነ ነው ወይስ መጥፎ ነገር ወይ ወይ ግልጹ እንነጋገር እስኪ የአየር ንብረት ለውጥ እየተከሰተ ከሆነ በዛም ምክንያት የሰካራሞችና አራሞች ጠጥታው የሚያሽከረክሩ ሰዎች ቁጥር እየቀነሰ ከሆነ የአየር ንብረት ለውጥ እንደውም መጥፎ ነገር እኮ ሊሆን አይችልም ወይስ መጠጥ ሀጢአት ነው እና ሰካራም ቤት አይሰራም ባልንበት አፋችን መጠጥ እኮ ምድር ላይ ዝርያቸው ሊጠፋ ካል ነገሮች አንዱ የሆነ ነው እና ልናድነው ይገባል ልንል እኔ እንደሚገባኝ ሁሉም ነገር ከቢዝነስ አንጻር ነው የሚታየው አደለም ስግብግብ ሰዎች የብዝሃን ቢሊዮን ዋጋ ያለውን የመጠጥ ኢንዱስትሪ ከመግደል አለምን መግደል ይሻላል መጠጥም ከሚጠፋ ኤሌክትሪክ መኪና ንዱና ስጋ አትብሉ እንዲሁም ደግሞ ችግኝ ትከሉ እያሉ ሊያሳምኑ እና መፈክሩ ደግሞ አስቡት መጠጥን የመሰለ ጠቃሚ ነገር እዚች ምድር ላይ መመረቱን እንዳያቆም የሚል ነው የሚሆነው በኬንያ መነጋገሪያ የሆነው ሀሳይ ጠበቃ አድናቂዎቹን አመሰገነ የኬንያ ሚዲያዎች እንደዘገቡት ከሆነ ይሄ ሀሳይ ጠበቃ የሚባለው ወጣት በርካታ የፍርድ ቤት ጉዳዮችን ከማሸነፉን በላይ እሳት የላሰ ጠበቃ ነበር ተብሏል ጭራሽ አድናቂም አለው እኛ በትላንትናው ዜናችን ጫፍ ጫፉን ገምተን ነበር ግን ምን ያደርጋል አሁን ዳኞቹን እሳት ሊያስልስ ነው አድናቂ ብቻም ሳይሆን ያው ሲታሰር እስቲ እቺን ኬዝ እንኳን እስቲ ኢልኝ እያሉ ጠበቆች ለጥያቄ መጉረፋቸው አይቀርም። እንግዲህ አፍሪካዊ ከሐሰተኛ ነብይና ሐሰተኛ ጠበቃ ጋር ጥሩ ልምድ አለ አሁን ደግሞ ለሐሰተኛ ዶክተር መጠንቀቅ ይኖርብናል ያው ስም ወልዷል መጎም መጥፎውም እንግዲህ አድናቂ አለው ከዚህ ሰውዬ ተምረናል በጎ መሰራት ሰውዬ ወንጀል ሰርቷል በዛው ህግ መሰረት ግን ብዙ ኬዞችንም አሸንፏል የዚህ ሰውዬ ትክክለኛ ጥፋቱ ግን ዩኒቨርሲቲ ተምሮ የመንግስት ባለዳ አለመሆኑ ብቻ ነው የኬንያ ሚዲያዎች እንደዘገቡት ከሆነ ይህ ሀሳዊ ጠበቃ የሚባለው ወጣት በርካታ ፍርድ ቤት ጉዳዮችን ከማሸነፉም በላይ እሳት የላሰ ጠበቃ ነበር እንደውም አንዳንዴ ነገር ይገንብኛል ብለው ከሚያስቡት ተርታ መመደብ ያለበት ግለሰብ ነው ህገ መንግስቱን አውቀውት ወጥቷል ለሚባሉ ዳኞችና ጠበቃዎችን እንዲህ በሜዳቸው ላይ ዘሯቸው ማየት እንግዲህ እኛ አፋችንን መያዝ እንዳለብን እነሱ ደግሞ የህገ መንግስቱ መጽሐፉን መያዝ ከዛ መግለጥ ከዛ ደግሞ ማንበብ አስፈላጊ መሆኑን በደንብ የሚያሳይ ይመስለኛል ሙያቸውን መፎካከሪያ ከማድረግ ባለፈ ሊሰሩበትና መፍትሄ ሊሰጡበት ይገባል ያለበለዚያ የእነርሱ የተማሩ ጠበቆች ትተን እንደዚህ ድንቅ ኬንያዊ ሳይማሩ የተማሩ እያለን እያሞካሽን ዲግሪ ያልጫኑ ጠበቆች ጋር መጉረፋችን የማይቀር ነው ይህን ለዚህ ኬንያዊ ጠበቃ ስንት የተማሩ ጠበቃዎች የሙያዊ እገዛ ጠይቀውት ይሆናል ከዛም በተጨማሪ ህገ መንግስቱን እያጣቀሰ ሲያስረዳጅተው ተጓብተውም ይሆናል አሁን ታዲያ ምን ብለው ሊከሱት ነው ድሮምኮ ምኮ ኬዞቹ ደካማ ናቸው ብለው ቢያጣጥሉ ነው ወይ ደግሞ ደፈር ብለው ሰራለን አታለለን ይሉ የኢትዮጵያ ኤሌክትሪክ ኃይል እንዳለው በ2016 በጀት ዓመት ከኤሌክትሪክ ሽያጭ 30 ቢሊዮን ብር ገቢ ለማግኘት አቅጃለሁ ብሏል ከሚሰበሰበው አጠቃላይ ገቢ ውስጥ 20 ቢሊዮን ብር ከሀገር ውስጥ ደንበኞች ቀሪውን ደግሞ ከጎረቤት ሀገራት እንደሚሰበስብም ተገልጿል እኛ ለሰላሳ ደቂቃ ሙቅሻወር ማግኘት ብርቆኖብን ግድ የለም በፀሐይ እናሞቀዋለን እያለን ያለ ነው ለዚሁ ገንዘብ እንደሆነ ግን ተረዱልን የኢትዮጵያ ኤሌክትሪክ ኃይል ከሀገር ውስጥ ገንዘብ ላይ የሚሰበስበው 24 ሰዓት መብራት በማዳረስ እንዲሆንልን እንበኛለሁ እኛ ግን ሶላር ኢነርጂ ላይ ያተኩረን መስራት እንዳለብን ነው የሚሰማኝ እንጂ 30 ቢሊዮን እናሟላለን ብለን በኋላ ሻማ መግዚያ እንዳይቸግረን ለማንኛውም ግን 20 ቢሊዮኑን ሰበሰብ አይባልም ያው የእኛው ገንዘብ ስለሆነ 10 ቢሊዮኑ ነው ጠንክረን መስራት ያለብን 30 ቢሊዮን ብር እንደዛ ከሆነማ በየቤቱ መብራት ብር ጥፍት እያደረጋችሁ በማቆራረጥ የምታቃጥሉትን ቲቪ ፍሪጅ ራሱ መልሳችሁ እንድገዙልን እንጠይቃለን አዎ ዛሬ ዝም ብለናለ አንዳንድ እናንተም ልክ እንደኛ እንደ ህፃንነታችን የማብራና ማጥፊያን መሀል ባላንስ ለማግኘት የምትወክሩ እኮ ነው የሚመስለው ልጅ ሆኖ መቼም እንደዚያ ያላደረገ የለም ልዩነቱ እናንተ የምትጫወቱት ስንትና ስንት ሺ አባወራ ማስተናገድ በሚችል ማብራያና ማጥፊያ ነው እኛ ደግሞ አሁን መጫወት አቁመናል? እናንተ ደግሞ ሪከርድ ያለው ውድድር አድርጋችሁታል ጭራሽ እና ቅዳች ውስጥም የመብራት በዘላቂነት መምጣት ቢታሰብበት ቢታሰብበትላለሁ የኬንያው ፕሬዚደንት ዊሊያም ሩቶ ከቻይና አንድ ቢሊዮን ዶላር ተጨማሪ ብድር ለመጠየቅ ዛሬ ወደ ቤጂንግ አቅንተዋል አራጣ በዳሪነት ለካ እንደዚህ በኢንተርናሽናል ደረጃ የተከበረ ሙያ ሆኗል ስለዚህ ቻይናዎች ፕሬዚዳንቱ ወደ ኬንያ ሳይመለሱ ኬንያን እንዴት ብሩን ተመልሳለች ምን ምን ማዕድናት አሏት የሚሉትን ለማጥናት ይጎርፋሉ ብድር ጠያቂ ግን እንዲህ አይኑን አውጥቶ ለብድር ልጠይቅ እየመጣ ሁኑ ይላል እንዴ እንደ አጋጣሚ አስመስሎ መጠየቅን ማንንገደለ ሰላም ለዚህ ኮ መጥቼ ነው ምናምን ትሉና ያው ምናምን ጠይቃችሁ ሼም አሲዛችሁ ነው ብድር እኮ መጥይቁት አረ ድፍረታችን ግን በልክ እናድርገው ደሞኛ በይፋ ስራ ጉብኝት ነው ወደ ቻይና እየሄድን ያለ ነው በሌላ እንዳቀይሩት ሁላችንም ግን አሜሪካን ብንወድ ብድር መጠየቅ ላይ ግን ወደ ቻይና ነው እንደሄደው እንዲህ ኮ ነው ማማ አፍሪካ ብድር እራሱ ኦፊሻሊ ነው የምንጠይቀው እንዲሁ ሺም እንኳን ይዟቸው እንደኛ ለጉብኝት ምናምን አይሉ ለነገሩ ሀበሻ ብቻ ነው እንደ ህዝብ መቼ የሚሉን ታም ፕሬዚዳንቱ ከቻይና አንድ ቢሊዮን ዶላር ብድር የሚጠይቁት በገንዘብ እጥረት ላልተጠናቀቁ የቻይና ተቋራጭ ለሚገነቧቸው መንገዶች ማጠናቀቂያ ነው ሩቶ ከብድርም ጥያቄ በተጨማሪ ኬንያ ከቻይና ለተበደረችው ብድር የብድሩ መክፈያ ጊዜ ሽግሽግ እንዲደረግላት ይጠይቃሉ ተብሏል ታዲያ የሄዱበትን አለማ እንደዚህ ከተናገሩ መሄድ ለምን አስፈለገ ድጋሚ ይሄንን ለማውራት ማለት ልፋት አይሆንም ቻይና ግን የሆነ ያልሰማ ነው እየተካሄደ ያለ ነገር አለ መሪዎች እንዳለኩ ቻይና ናቸው ኬንያ ግን እንደለመድ ሂጂና ከአሜሪካ ጋር አሽቃብጪ ብለው እንዳያባረሯት ነው የሚያስፈራኝ። ከዚህ በመቀጠል የአዘቦት በዓላት የተሰኘውን ሴግመንት የምናይበት ሰዓት ነው የዩትብ ቻናላችንን ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ከጄሪ ጋር መልካም ቆይታ ዛሬ ጥቅምት ስድስት ወይም ኦክቶበር 17 ተከብረው ከሚውሉ የአዘቦት በዓላት ውስጥ አንዱ የሆነው ወታደራዊ አገልግሎት ውስጥ ያሉ ሴቶችን የሚያከብር ክብረ በዓል ነው ይሄ በዓል የሚከበረው በአሜሪካ ቢሆንም በመላው ዓለም ቢከበር የሚያኮራ እንጂ የሚያሳፍር አይደለም አስቡት እኛ ከድፍረታችን ድፍረት በሌለ ውሃ ዋተር ዴ ባላጣነው እምድ ክሬዚ ዴ እያልን የምንኮርጅ ድንቅ ህዝቦች ነን ለነገሩ አብዛኞቹ የሚከበሩት በ12ተኛ ክፍል ተማሪዎች ነበር ያፋቸውን ፍሬ በልተው ይሆን አሁን እንደዚህ በፈተና የሚሰቃዩት ማለት ክሬዚዴ ብለው አክብረው አሁን ትምህርት ሚኒስተር ሊያሳብዳቸው ተፍተፍ እያለ ነው እነዚ አላሰብኩትም ነበር እናንተ ወደ ዋናው ነጥቤ ስመለስ በጥቅምት 17 የሚከበረው ይሄ ቀን ዋና ዓላማው በወታደራዊ አገልግሎት ውስጥ ያሉ ሴቶች በአገልግሎት ህይወታቸውን ላጡ በሚሊያን ለሚቆጠሩ ወታደራዊ ሴቶች ክብር የሚሰጥ ልዩ ቀን ነው በጦርነት ወቅት ወንዶች ብቸኛ አዳኞች አይደሉም እና አሜሪካ በታሪክ በውጊያ ውስጥ ስኬታማ ለመሆን አስተዋጽኦ ያደረጉ ብዙ ሴቶች ይጠቃልላሉ እነዚህ ወታደር ሴቶች አእምሯቸውንና ኃይላቸውን ሀገር ለመጠበቅ ተጠቅመውበታል ዛሬም እንደ ጀግና ተደርገው ይታያሉ በዚህ ዓመት እነዚህን ጀግና ሴቶች በጦርነት ጊዜ ላስመዘገቡት ልዩ ክብር በመስጠት የሚከበር ቀን ነው እኛ ሀገር ግን ሴት ወታደሮቻችንን ስናስብ አንድ የተሳሳት አመለካከት ቆይ አመለካከቱን እኔ ከማውራቴ በፊት አጠር ባለች ጭውት እኒው አንተ ተነስ እስካሁን ድረስ ተጋድመል እኔ ሀገሬንና አንተን ለመጠበቅ ስል ስንት ለፋለ አንተ ግን እስካሁን ድረስ ተጋድመል አንዴ አራንቺ እንደምታስቢው ተጋድሜ አይደለም እንዴ የሁሉ ኪሎ ሜትር ሩጪ ስመጣ ተኝተ ጠብቀኝ እንዳስብሽ አይደለም ትለኛለህ እንዲውልሽ ሳይንሱ እኮ የሰው ልጅ ቢያንስ እንደው እንደው ካልቻለ ስምንት ሰዓት መተኛት አለበት ይላል እኔ ደግሞ በቃ ሳይንሱን ልጠብቅ ብዬ ነው እኔ ራሱ ሀገሬን እየጠበኩኝ እናንተ እንደዚህ በኩራት አላውራ ሳይንሱ ያለውን ላድርግ አንተ ለስና ወደ ስራ ነገሩን ትሽ ነው ብናሳ ነው ይሻለኝ ሳይንሱን ከማገበር እንከ መንግስቱን ባከበር ነምሻል ምንድን ያልከው አረ ላን ጥፋት ነው ያልኩት አልጓ ላን ጥፋት እንጂ ስካውንደር ገና አሁን አይደል እንዴት እንሰውት አንተ ቁርስ ለመስራት የፈጀብህን ጊዜ እኔ ስንት ጣላትን አመድ እንደማበላበት ታውቃለህ እሺ በቃ እሺ ይደርሳል ይደርሳል በቃ ጠብቂኝ እስኪ እስኪ መቼም እያለቀስክ አይደለም አይደል እያለቀስክ ነው አራ አይደለም እንዴ መስሎሽ ነው ባክሽ እስኪ ዙ ይህንን ተናገረችኝ ብለ እያለቀስክ ነው አራ አይደለም እኔ ሽንኩርቱን ያስለቀሰኝ ጭራ ሽንኩርቱን ያስለቀሰ አንተ ቆይ ባሩን ቢጨስብ እንደ ልትሆን ነው ተንከስ ይጀስብ እንዴ ልትሆን ነው እንዴ ማን ሆነ አለ ቆይ እኔ ምልሽ የታንከስ ግን ምንድነው ይሄን ያል ይለያል እንዴ እሱን እንኳን ለኛ ብቻ አይሻለ ወይ ቆይ ካልሆነ ወጥቼ ልዝመትልሽ እስቲ ንገሪኝ ብን ብንብ ልጥፋልሽ እንዴት አመሸሽ አይነት ቅር አለው አለ እንዴት አለው አለው እኔማ ከጓደንች ጋር ያምሾት ድክም ብሎኛል እንዴ ፊትህን ምን ሆነ ነው እቺ በአክሽ ዝንበላ ነው ማለት ያው ከጓደንች ጋር እንዝናናለን ብይሻል ነበር በቃ እዛ አንድ ሁለት እያልን እያለ ትንሽ ተጋጨንና የሆኑ የማይሆኑ ነገሮች ተፈጠሩ ግን እንዳታስቢ እንደ ወንድ ነው የፈታ ነው ሁሉንም ነገር ማን ነው እንደዚህ ያደረገ እንዲ እሱን አላየሹም ልጁን እኮ አላየሹም እንደ በ ዜሮ ዜሮዎቹ ምናምን ቢሆን ልጁ ሞቷል በእርግጠኝነት ሞቷል አሁን ያው ሆስፒታሎች ምናምን ስለበዙ እንደምንም ተራርጦ አነሱት አትጨነቂ ለማንኛውም ተርፏል ቢሆንም ግን ማን እንደዚህ እንዳደረገ ማወቅ አለብኝ እንዴ ምን ይሰራልሻል ባለቤቴን ግን ማን እንደዚህ እንዳደረገው እኔ ማወቅ አለብኝ አራ እንዴ ብቻ ባሉነ አሁን ተነስና ማን እንደሆኑ አሳየ እንዴ እኔ እኮ ለራሴ ያለንዝም ደግሞ ምንድን ነው በቃ ተጠልተን እኮ ጨርሰናል አሁን ማን እንደሆኑ አሳየ አለበለዚያ ግን ጸቤ ከአንተ ጋር ነው የሚሆነው እሺ ግን ግን ምናምን የሚባል ነገር የለም አሁኑን ውሰደኝ ከዛ በኋላ አፈርድሜ ሰበለው ያኔታ ታያለ? በእርግጥ እንደዚህ አይነት ሴት ወታደሮች ሊኖሩ ይችላሉ ግን ወታደሮችን በሙሉ እንደዚህ ማሰብ የተሳሳተ ነው ስለዚህ እኛም ቀኑን በመዋስ ለሀገራችን ደማቸውንና ነፍሳቸውን ሳይሰስቱ ለሰጡ ሴት ወታደሮቻችን ምስጋናና ፍቅራችንን እናቀርባለን ሌላው በዚህ ቀን ተከብሮ ከሚውሉት የአዘቦት በዓላት ውስጥ አንዱ የሆነው ለጓደኞቻችን ክፍያ የምንፈጽምበት ቀን ነው ቆይ ላስረዳችሁ ምንድን ነው ሀሳቡ የአሜሪካ ባንክ ጓደኝነትን ገንዘብ ምን ያክል እንደሚጎዳ ጥናት ካደረገ በኋላ ኦክቶበር 17ን ለጓደኞቻችን ያለንን ክፍያ በመክፈል የምናሳልፍበት ቀን አድርጎ ሰይሞታል እንደሚታወቀው አብዛኛው ሰው ጓደኝነታቸውን በገንዘብና ብድር ያፈርሳሉ ማለት ተበዳሪው ስልኩን ስለሚያጠፋ ያው መርዶ ራሱ አይሰማውም ለቅሶ ላይ ደስታ ላይ አይገኝም ላለመክፈል እንግዲህ ላለመክፈል የሚያደርገው ሽሽት ጓደኝነታችሁን ያጠፈዋል ስለዚህ አሜሪካ ባርን ከይህንን በመረዳት ኦክቶበር 17 እዳችንን በመክፈል ጓደኝነታችንን መልሰን እንድናጠናክር ይመክረናል እኛም በዚህ ምክንያት ያስቀየምነው ጓደኛ ካለን ስልካችንን በማውጣት ጓደኝነታችንን እንመልስላለሁ ይህንን በማስመልከት ከረዥም ጊዜ በኋላ ጓደኛውን የሚፈልግ አንድ እንግዳ እዚህ ጠርተንላቸዋል ወደ ኢንተርቪው እንለፍ ወደ ተመልካቾቻችን አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል አጠገቤ አንድ እንግዳ አለ እንግዳ የልጅነት ጓደኛው አብሮ አደጉን በገንዘብ ምክንያት ካጣ አመታት ተቆጥሯል አሁን ሁሉን ነገር ትቶ ጓደኛውን ለመፈለግ እኛ ጋር መጥቷል እንኳን ደና መጣ እንኳን ጠራችሁኝ ሰሚር እባላለሁ። ጓደኛ ሁል ጊዜ አቢ እያለ ነበር የሚጠረኝ እንግዲህ ዛሬ ጓደኞቻችንን የምንመልስበት ቀን ነው እና አንተ ጓደኛ እንዴት ማለት በምን ምክንያት ነው ያጣኸው በገንዘብ ነው አይገንዘብ አይገንዘብ ሴጣን እኮ ነው የወልሽን ይህት ገንዘብ አይግዛሽ ገንዘብን ናቂው እሺ እንንቀዋለን በስንት ገንዘብ ነው የተጣላችሁት ሰባት ብር ነው በእርግጥ ገንዘቡ ብዙ ነው ቢሆንም ጓደኛ ይበልጥ ነበር አጥፍቻለሁ በቃ ለ767 ብር ንይጣለች እና በዛሬ ምቿ ዘይት እኮ ሁለት ሊትር በ ብር ሲሸጥ እኮ ነው አስቢው በገንዘቡ ዘይት ገዝቼ ራሱ ባስቀምጥ ስንት ገንዘብ እንደሚኖረኝ አስቢው ገባኝ እና አሁን ምን አለ ገንዘቡን በተኩለት ብለ እየተጸጸትክ ነው? አበዳሪው መስየሽ ነው እንዴ እኔማ ተበዳሪ ነበርኩ ግን ምን አለበት በተወልኝ ብዬ ስጸጸት ነበር እና ተበዳሪ አንተ አዎ በሰዓቱ ገንዘብ በልጦብኝ ጠፋው በመሀል ትንሽ ክስተቶች ተፈጠሩ ምን አይነት ክስተቶች አይ ያን ያህል እንኳን የሚጋነን አይደለም እሱ ቤተሰቡን አጣ በገንዘብ ምክንያት ጎዳና ወጥቷል የሚባል ነገር ሰምቻለሁ ያው በዛ ሰዓት አብሬው ያልነበርኩ እና አሁን ይቅርታ ለመጠየቅ ነው አመጣት ይቅርታ ለሚያደርስ ነገር አለ ብዬ አላምንም ግን ሰባት መቶ ስልሳ ሰባት ብሩን ልመልስ ዝግጁ ነኝ እና አካውንቱን ቢሰጠኝ ደስ ይለኛል ህዝብ እያየኝ ብከፍለው ነው እኔ ሰላም የሚሰማኝ ማለት መቶ ሰባት ብሩን በስንት ነው ልታጥፈ ያሰብከው ለምድን የማጥፈው? እሱ እንኳን አላለም የምንም ማሽቃበጥ ነው እኛ ግን ያናንድ ዝግጅቶችን አድርገናል ስለዚህ የጓደኛ ክን ስልክ አግኝተናል ስለዚህ ህዝብ እያየ በስልክ ብታወሩ ደስ ይለናል ተባረኪ ዘርሽ ብሩኪውን እኛን እንዳገናኝሽን ፈጣሪ ከመንገድሽ አገናኝሽ አሜን እና እንደውል ዝግጁ የመጣ አዎ ሊያዋራ ይፈልጋል ለምን ደወል ከአንተ ካህዲ ያውቃሉ አሁን ሁሉንም ነገር እንፍተው የባንክ ቁጥር ህላክልኝ ብድሬ ልመልስ ዝም በለ እኔ እናንተ የተጣላ ነው በገንዘብ ብቻ እኮ አይደለም ፍቅረኛይንም ነጥቅ እሱማ ቆይ አይደል እንዲ አትረሳውም እንዴ እሱም ይቅር ለጥላቴ እኮ ቤቴን ጠቁመ ልታስገድረኝ ነበር ያው ወጣት አደለው ለዛ እኮ ነው እሺ እሱም ይቅር ታመሚ እኮ ኩላሊቴን ልትሸጥ እንደነበረ ረሳ ውይ አንተ ደግሞ ቂም አትረሳም ሁለተኛ እንዳደውል እንግዲህ እናንተ ፍረዱ ከይቅርታ በላይ ቆይ ምን አለ ምንም ተመልካቾቻችን እቺ ያለን በጣም ብዙ ጉድ አላት ብቻ የዛሬው ኢንተርቪው እዚህ ላይ አብቅቷል መልካም ጊዜ የዛሬው የቀንከሌት ፕሮግራም ይሄን ይመስል ነበር አብረናቸው የነበርነው ፍቅርና ጄሪነን መልካም ጊዜ